በአማራ ክልል የመንግስት ጸጥታ ኃይሎችና የፋኖ ታጣቂዎች መካከል የተቀሰቀሰው የትጥቅ ግጭት 7 ወሩን ሊያስቆጥር የሁለት ሳምንት እድሜ ገደማ ቀርቶታል። በዚህም መንግስታዊ የኢትዮጵያ ሰብአዊ መብቶች ኮሚሽን 2 መግለጫዎችን፣ የተባበሩት መንግስታት 1 ሪፖርት ብቻ ለዋቢነት ቢወስዱም ቢያንስ በመቶዎች የሚቆጠሩ ሰላማዊ ሰዎች በመንግስት የጸጥታ ኃይሎች ከህግ ውጪ በዘፈቀደ ተገድሏል፣ ከ200 በላይ ሴቶች ተደፍረዋል። ይህ መንፈቅ የተሻገረው ውጊያ ዛሬም ያልበረደ መሆኑን ለአሻም አስተያየታቸውን የሰጡ የተለያዩ አካባቢ ነዋሪዎች ገልጿል። በተለይም ፍኖተ ሰላምና በአንዳንድ የባህር ዳር ዙሪያ ከተሞች አሁንም ውጥረቶች መኖራቸውን ነዋሪዎች በከፍተኛ ስጋት ውስጥ እንደሚገኙም ለአሻም አስረድተዋል። አንድ ስሜ ለደህንነቴ ሲባል አይጠቀስ ያሉ የፍኖተ ሰላም ከተማ ነዋሪም እንዲህ ይላሉ። በቀን በቀን ሰው ወድቆ ነው የሚገኘው በከተማችን ማለት ነው። ከጸጥታ ኃይሉም ከሲቪሉም እና እነሱ ከእነሱ የጸጥታ ኃይል ማንነታቸው አይታወቅም። ሙቶ በተገኘ ቁጥር ሲቪሉን ከሌ ሊሆን ይችላል በሚል ከ10 እስከ 14 የሚሆኑ እድሜያቸው የሆኑ ልጆችን ሳይቀር በደህንነት መልምለው አሰልጥነው ያስደበደቡን ያሉ እያስያዙ ማለት ነው፣ ህዝቡን ማለት ነው። በአካባቢው አንዳንድ አገልግሎት መስጫ ተቋማት ስራ ቢጀምሩም ሰላም ግን በምልአት ተረጋግጧል ለማለት እንደማያስደፍር ተናግረዋል። ትናንትናም አንድ ወጣት ነበር ቅዳሜ ዕለት ለገበያ ሲሄድ ይዘው ደበደቡት። ከዛ በኋላ ወስደው ገደሉት። ያንን ሲቪሉ ሰው አምጥቶ ወደ አርባይቱ ሳ ቀበል የሚባላል እዛ ለቀብር ሲሄድ ተከትሎ መጣመት ነው ለቅሶውን ገደሉት። በዛ ቁጭት የተወሰኑ የተኩስ ልውውጦች ነበሩ። ሽፍት ላይ ሄደው አሁንም ሰው ገድለዋል። ሲቪል የሆነ ልጅ ጸጉር የሚያስተካክል ልጅ አሙሴት የምትባል ትንሽ ከተማ አለች ወረድ ብላ ከፍኖተ ሰላም ወደ ምስራቅ አቅጣጫ፣ እዛ ሄደው ዝም ብለው ከጸጉር ቤት አስወጥተው ገደሉት። ስለዚህ ሰው በስጋት ነው ያለው አሁን ማለት ነው። ከተማው ላይ ያለው እንቅስቃሴ አንጻራዊ ስጋት ቢኖርም መደበኛ እንቅስቃሴ የተገደበ አይደለም። ባንኮች፣ ሱፐር ማርኬቶች፣ ሆቴሎች ምናምን ክፍት ናቸው። መረጃ ከሌ እንደዚህ ነው፣ ፋኖን ይደግፋል፣ ለፋኖ ሎጂስቲክስ ነው፣ ለፋኖ መረጃ ይሰጣል በሚል ግለሰቦችን ከቤት እያወጡ በማታ ወዴት እንደሚሄዱ አይታወቅም። በርካታ ሰዎች ከቤታቸው ሂደው የት እንደሚታሰሩም አይታወቅም። የሚታወቁም አሉ። ስለዚህ ሰላም የለም፣ አንጻራዊ ሰላም የለም። በተመሳሳይ ከባህር ዳር ከተማ አስተያየታቸውን ለአሻም ያጋሯት የክልሉ ነዋሪ እንደገለጹት ከሆነ በከተማዋ የተለያዩ ቀበሌዎች የሚደረጉ ፍተሻዎች መኖራቸውንና ከከተማዋ ወጣ ባሉ ገጠራማ አካባቢዎች ደግሞ ውጥረት መንገሱን ገልጸዋል። የከተማው ዙሪያ ገባ ዳር የከተማው ዳር ሳተላይት ከተሞች የባህር ዳር ሳተላይት ከተሞች የሚባሉት አካባቢዎች እንዲሁም ከነዛ ወጣ ብሎ ገጠራማ አካባቢው ሰላም አይደለም፣ ውጥረቶች የነገሱበት ሁኔታ ነው ያለው። በከተማ ውስጥ ስንመለከት ደግሞ በተለይ በመሀል ከተማ ቀበሌ 16-15 እነዚህ ቀበሌቶች መሀል ከተማ ሴንተር ላይ ያሉት አካባቢዎች ላይ የመንግስት አካላት ፍተሻ በሚል ቤት ለቤት የመሳሪያ ግጥፋ ፍተሻ እያደረጉ ነበር፣ መሳሪያ ያለው መሳሪያ ለመውሰድ ማለት ነው። ነገር ግን እዛው ተያይዞ የመረጃ የሚገኝበት ካናሉ ለናይል ሳያት ያዞሩ ሰዎች ላይ እንግልትና ድብደባም የደረሰባቸው አሉ። ከከተማዋ ወደ ተለያዩ አካባቢዎች የሚወስዱ መንገዶች በአንጻሩ አሁን ላይ በመከፈት ላይ መሆናቸውንም ተናግረዋል። ማለት ወጣ ያሉ የከተማው ዳር ዙሪያ ገባዋል አይደለም፣ ከተማውን አጥረው የተቀመጡ ትንንሽ አዳዲስ ከተሞች በእነሱ አካባቢዎች በተለይ ወደዚህ ወደ ጎንደር እና ጎጃም በማርቆስ በኩል መውጫው ላይ በአዲስ አበባም እንዲሁ በአዲስ አበባው መስመር የተወሰነ በእንትን በአዲስ አበባው ፊት መስመር ያለው በሞጣና በማርቆስ በኩል ግን ይህም በማርቆሱ በኩል ወደዚህ ወደ መራዊ መሸንቲ የሚባለው አካባቢ ትንሽ ውጥረቶች በትንሽ ሳይባል በቃ ውጥረት ያለበት አካባቢ ነው። ወደ ጎንደርም ወደ ከባህር ዳር ወሎ ከባህር ዳር ወደ ጎንደር ደቡብ ጎንደር ደብረታቦር ጋይንት አካባቢ መንገድ ተዘግቶ ነበረ። አዎ ትናንትና ከትናንት በፊት እንቅስቃሴ ጀምሯል። ጥር 20 ቀን 2016 ዓ.ም በርካታ ንጹሐን ዜጎች በመንግስት የጸጥታ ኃይሎች መገደላቸውን ሰብአዊ መብቶች ኮሚሽን ያረጋገጠበትና ዓለም አቀፍ መነጋገሪያ ሆና የከረመችው መራዊ ከተማ በአንጻራዊነት መረጋጋት ቢኖርም አሁንም ግን እክሎች መኖራቸውን አልሸሸጉም። ከባህር ዳር መራዊ ድረስ መካከል ላይ አልፎ አልፎ የተኩስ ድምጽ ይሰማል።
እንደ መንገዶች ይዘጋሉ። እንደዚህ በነሷል ላይ ደግሞ አልፎ አልፎ ጉዳት ይደርሳል። አሁን ቀዳሚለት በነሷል ላይ ጉዳት ድርሶ ማሽን ቲም ትባል ከተማ ላይ ከዚያዎች አካባቢው እንቅስቃሴው እስካሁን ደና ነው። የተዘጉ ሱቆችም እየተከፈቱ ነው። ምንም አይልም። አሁን በሰሞን ያን ሰሞን ከነበረው አንድ ሳምንት ከነበረው አሁን ደግሞ የተሻለ እንቅስቃሴ አለ። አክላውም የመራዊ ከተማ ግን አሁንም በመልአት ከስጋት ነጻ ናት ማለት እንደማይቻል ተናግሯል። አንዳንድ የተዘጉ ሱቆችም ነበሩ፣ ተከፍተዋል። የመንግስት ተቋም አልተከፍቱም። ሌላ የግል ተቋሞች ባንክ ነው እየሰራ ያለ እንጂ ሌላ ነገር ተቋም ባለበት ትምህርት ቤት እንደተዘጋ ነው። የመንግስት ተቋማት እንደተዘጉ ናቸው። አካባቢ ማህበረሰብ ከስጋት አልወጣም። አሁንም ስጋት ላይ ነው። አንዳንድ ተኩሶች ይሰሙ፣ መንገዶች ይዘጉ እና ሌላ አካባቢ ላይ እንደዚህ ተኩስ አለ ሲባል ሁሉም በስጋት ቀጠና ነው። በአንጻሩ ኗሪዎች ወደ ቀድሞ እንቅስቃሴ መግባታቸውን የገለጹት የደብረ ብርሃን ከተማ ኗሪ የአገልግሎት መስጫ ተቋማት ሙሉ በሙሉ አገልግሎት ቢጀምሩም የተኩስ ድምጽ ግን እንደሚሰሙ አመላክቷል። አይ አሁን እንኳን አንጻራዊ ሰላም ነው ያለው። አንዳንድ ጊዜ ድምጽ ይሰማል እንጂ ያን ያህል የከፋ ነገር የለም። ሰውም ስራ በሰላም ይሄዳል፣ ተማሪዎችም በሰላም ወደ ትምህርታቸው ይሄዳሉ እና ሰላም አለ። አንዳንድ ጊዜ ነው አንዳንዴ ወደ ሌሊት አካባቢ ሲተኮስ ይሰማል ምናምን እንጂ አሻም ከኗሪዎች የሰማችውን አስተያየትና ቅሬታ በመያዝ ጉዳዩን ለማጣራት አስቸኳይ ጊዜ አዋጅ በተቋቋመው ኮማንድ ፖስት ሰብሳቢን ለማነጋገር ብትሞክርም ለጊዜው ሊሳካላት አልቻለም። ይህንኑ ምላሽ በሰጡበት አፍታ የምናስተናግድ ይሆናል።